ካርማክስ ኢትዮጵያ የመኪና ገበያ። ከካርማክስ መኪና መሸጫ ሊያገኛቸው የሚችሏቸው የትደብል ካብ፣ ሲንግል ካብ እና ኤክስትራ ካብ አይነት ካብ መኪናዎች ለበለጠ መረጃ በ0975785454 ላይ ያገኙን ይችላሉ። ፎርድ ካብ መኪናዎች Ford F-150, Ford Ranger, Ford XLT, ሌሎች አይነቶችንም ማግኘት ይችላል። Toyota Invincible, Toyota Adventure, Toyota Hilux እና Tacoma. Navara, Mitsubishi Double እና Single Car, Tundra, ሌሎች አይነቶችንም ማግኘት ይችላሉ። በየቀኑ የምንለቃቸውን አዳዲስ ነገሮች እንዲደርሱ የካርማክስ መሸጫ ኦፊሻል የፌስቡክ፣ ቴሌግራም፣ ትዊተር እና ኢንስታግራም ቻናላችንን እና አካውንታችን አሁኑኑ ይቀላቀሉ። የቴሌግራም ቻናላችን @ካርማክስ ማርኬት ወይም ካርማክስ ኦንላይን የመኪና ገበያ የሚለውን የቴሌግራም ቻናላችንን ጆይን ማለት ይችላሉ። ኦፊሻል የፌስቡክ ፔጃችን ወይም ቻናላችን @ሸገር ኦንላይን ማርኬት ወይም ሸገር የመኪና ገበያ ኦፊሻል የፌስቡክ ግሩፓችን ሸገር ካር ማርኬት የትዊተር አካውንታችን @ሸገር ካር ወይም ሸገር ካር ማርኬት ለበለጠ መረጃ በ0975785454 ላይ ይደውሉልን። ከካርማክስ መኪና መሸጫ ሊያገኙ የሚችሏቸው የተሽከርካሪ ወይም የመኪና አይነቶች ደብል ካብ፣ ሲንግል ካብ እና ኤክስትራ ካብ አይነት ካብ መኪናዎች Ford XLT, Ford F-150, Ford Ranger, Toyota Invincible, Toyota Adventure, Toyota Hilux እና Tacoma, Navara, Tundra ሌሎች አይነቶችንም ማግኘት ይችላሉ።